السلام عليكم ورحمة الله وبركاته. السلام ودنيتي كبراتشو اسمي ميديا بيتسلوب زاري عند ميشات عريف بيتي جيلاتو متشالوس كما ترشاك نيكوار قيو بيتو انجدي امتن ملكتوت كفي الله بيتاشو اند امتن ملكتوت نو تقل لو جيب بسفات ولب متو كاري نو بيتو يتسار انجدي تقيزو مج ارشالي نو في اللا فيت بعدو صفي مريت عالو بيتو انجدي يو جيك الاميك اروال شاجو الامون كابتونو مياس ركبن وستوغين ولوم نغرار قوال ابرن نايلم بيتو عديش نو سوال قبابتم وسونا سايتشوالو اسكو مچرشا كاني كارقولو بيتو انغدي واناو سالونو ايه نو كورنيشو مولوم نغر ارقوال ايه دمو واناو منيتا نو منيتا كن متاطب يالو منيتا بيتو ايه نو منيتا بيتو ايه نو متاطب يا دمو ازي وست ياو ايهنياو يمنيتاو متاطب يا نو نو متاطب ايهنين مسلال بتام بميامر ملكو نو يتسارا እንግዲህ ቤቱ አልተጠረገም ያው አዲስ ስላለቀ እኛ ካሳይ ተረግኑ ይቀርጥኑ ሁሉም ነገር አጽድቶ በጠርጎም ያስረከበን ባለቤቱ ነው ይሄ ዋናው ሳሎኑ ሲሆን ኮርኒሱ ማብራትም ይሄው ማብራት አለው ያኛው ደግሞ ሁለተኛ መኝታ ነው ወይም የልጆች መኝታ ያኛው ከነመጣጠቢያ ዋናው መኝታ ይሄ ሁለተኛው መኝታ ነው እንግዲህ ቤቱ ይህን ይመስላል በሩ ሁሉ ተገጥሟል ቆለታል ሁሉም ነገር ምንም የቀረው ነገር የለም ውሃ ብቻ ነው ውሃ ተመዝግቧል ወራፋ እየጠበቁ ነው ማብራት እንደምትፈልከቱ ገብቷል እንግዲህ ዋና በር ነው ይሄ ይሄ ውጭ በኩል ይህን ይመስላል ለውጭ በኩል እንግዲህ ክችን ወይም ማብሰያ አለው እዚህ ጋር ክችን አለው ከክችን ቀጥሎ ደግሞ የውጪ መታጠቢያ አለው በጠቅላላ እንግዲህ አንድ ሳሎን ሁለት መኝታ አንድ ክችንና አንድ መታጠቢያ አንድ ሰው ለመኖሪያ በቂ ሆነች ቤት ናት በጣም የምታምር ቤት የውጭ ቀለም ይቀራል እሱ ባለቤቱ ጨርሷል ፊለፊቱ እንግዲህ እንደምትመለከቱ ባዶ ሰፊ መሬት አለው ጠቅላላ 200 ካሬ ጋዊ ካርታ ፕላን አለው ይሄን ቤት መግዛት የምትፈልጉ እንግዲህ አሁን ስም መዛወር ስለተጀመረ ይጋውነቱ ሁሉም ነገር አረጋግጣችሁ ዲጂታል ካርታ ነው የምትወስዱ ሰፈሩ እንግዲህ ይሄን ይመስላል ሰፈሩ በጣም አሪፍ ሰፈር ነው ሁሉም ሰው ገብቶበታል ምርጥ ሰፈር ነው ከዋና አስፋልት በጣም ቅርብ የሆነ ቦታ ነው ቤቱ እንግዲህ በአጠቃላይ ይሄን ይመስላል 200 ካሬ ነው 200 ካሬ ላይ እንግዲህ ይሄ ሰርቪስ ቤቱ ነው የተሰራው ዋጋው 3.8 ነው ድርድር አለው ይሄ ቤት የሚገኘው ሱሉልታ ከተማ ነው ከዋና አስፋልት በጣም ቅርብ የሆነ ቤት ነው በ0900083610 ደውሉልን የመጀመሪያ ኮሚቴ ስም ቴሌግራም አለ እዛ ገብታችሁ ማየት ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም ውድ የተከበራችሁ እዚህ ሚዲያ ቤተሰቦች እንግዲህ ዛሬ አንድ ቤት ይዤላችሁ መጥቻለሁ ሰፈሩ ይሄን ይመስላል እንግዲህ ይሄ ቤት ከዋና አስፋልት ወደ 100 ሜትር ወደ ውስጥ ገባ ይላል አስፋልቱ ይታያል ሰፈሩ እንግዲህ ይሄንን ይመስላል በጣም አሪፍ ሰፈሩ ነው ውስጡ ይሄኛው ነው እዚህ ጋር ባዶ መሬት አለው ባዶ መሬት የሚሰራሉ ቤቱ እንደምትመለከቱት ፊኒሺንግ ቀርዋል ፊኒሺንጉ ባለቤቱ ሻጩ ራሱ ጨርሶ ያስረክባል እዚህ ጋር አንድ መታጠቢያ እና አንድ መኝታ አለው እዚህ ጋር ደግሞ ይሄ ሳሎኑ ነው ፊኒሺንጉ ሁሉ ባለቤቱ ነው የሚጨርስ ከሳሎኑ ቆጥሎ አንድ መኝታ ቤት እዚህ ጋር አለ አንድ መኝታ ቤት እዚህ ጋር አለ መታጠቢያ ደግሞ እዚህ አለ ይሄ መኝታው መታጠቢያ እዚህ ጋር ነው መታጠቢያ እና አንድ ክፍል እዚህ ጋር ነው ያው በሩ ይሄ ነው ሳሎኑ ይሄ ነው ማለት ነው ከሳሎኑ ቀጥሎ ደግሞ እዚህ ጋር አንድ መኝታ አለ እዚህ ጋር አንድ መኝታ አለ ለልጆች የሚሆን ማለት ነው እዚህ እንግዲህ ሳሎኑ ውስጥ ሁለት መኝታና አንድ መታጠቢያ ይሄ ዋና ሳሎኑ ነው ከዚህ ቀጥሎ ደግሞ ኪችን እዚህ ጋር ነው የተዘጋጀ ኪችኑ እዚህ ጋር ነው ይሄ እዚህ ጋር ኪችን ለቼክን ኪችን የተዘጋጀ ነው እዚህ ጋር ደግሞ የውጭ መታጠቢያ ነው ቤቱ እንግዲህ ግቢ ይሁን ይመስላል ሰፈሩ እንደምትመለከቱት በጣም የለማ ሰፈር ነው ከዋና አስፋልት ወደ 100 ሜትር ብቻ ውስጥ ገባ ይላል ቤቱ ይሄንን ይመስላል ፊኒሺንግ አላለቀም እዚህ ጋር ዳቦ ባዶ መሬት አለው ጠቅላላ እንግዲህ 200 ካሬ ጋዊ ካርታ ፕላን አለው ሁሉም ነገር የተሟላ ነው ይሄ ቤት የሚገኘው ሱሉልታ ከተማ ይገኛል ከዋና አስፋልት 100 ሜትር ብቻ ወደ ውስጥ ገባ ይላል እንግዲህ ይሄ እዚህ ቤትም ለመስራት ሱቅም ባዶ ለመቶም ይሄ ባዶ ነው ይሄ ባዶ ነው አይደል ለመኪና ማቀመጫም ያለው በሚገባ እንደዛ ነው ሰፈሩ እንግዲህ ይሄን ይመስላል ሰፈሩ እዚህ ጋር ነው ሰፈሩ እዚህ ጋር ዋና አስፋልቱ ትር ወደ ውስጥ ገበዳ ነው እንግዲህ ዋጋው 4.8 ይባላል ድርድር አለው ገዢ ኮናቹ በ0900083610 አናግሩ ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም ወድነይ ተከበራችሁ እስ ሚዲያ ቤተሰቦች ዛሬም እንግዲህ የሚሸጥ አንድ ምርጥ ቤት ይዤላችሁ መጥቻለሁ እስከመጨረሻ ከኔ ጋር ቆዩ የቤቱ ሰፈር እንግዲህ
እዚህ ጋር ይሄን ይመስላል። ከዋና አስፋልት ወደ 300 ሜትር ብቻ ነው ወደ ውስጥ ገባ የሚለው። በጣም ቅርብ ነው አስፋልት። የቤቱ ግቢ እንግዲህ ጠቅላላ 200 ካሬ ነው። በካርታ በይዞታ 260 ነው። ቤቱ እንግዲህ በዚህ መልኩ ነው የተሰራ። በጣም አሪፍ እና የሚያምር ቤት ነው። ይህ ቤት የምትፈልጉ በ0900083610 በቀጥታ በዋትሳፕ በኢሞ በቴሌግራም ማግኘት ይችላሉ። ቤቱ ግቢ ውስጥ እንግዲህ ይህን ይመስላል። ውስጡ አንዳንድ ነገሮች ያልጸዱ አሉ፣ እሱ ባለቤቱ ያስተካክላል። ቤቱ አዲስ ነው፣ ማንም አልገባበትም። ስትመለከቱ እንግዲህ ቤቱ በኢል የተሰራ ነው። ከመሬትም ላይ ከፍ ተደርጎ ነው የተሰራ። ይሄ ቤት እንግዲህ ጠቅላላው የግቢ ስፋት 260 በይዞታ 200 ካሬ በካርታ ነው። ዋጋው 7 ሚሊዮን ብር ነው። ድርድር አለው። ገዢ ከሆናችሁ በ0900083610 በዋትሳፕ በቀጥታ በኢሞን ማግኘት ይችላሉ። ዋጋው ከተማው ሱሉልታ ከተማ ነው። ሱሉልታ እንግዲህ ከአዲሱ ገበያ አንድ ታክሲ ነው። ሰፈሩም ይሄ በጣም ከአስፋልት 300 ሜትር ብቻ ወደ ውስጥ ገባ ይላል። በጣም ቅርብ ነው። እንግዲህ ቤቱ እንደምትመለከቱት በጣም ያምራል። ቤቱን ይመስላል። እንግዲህ የዛሬ መረጃ ይህን ይመስላል። በሚቀጥሉ መረጃ እስከምንገናኝ ሰላም አለይኩም ወራህመቱላሂ። ላው 200 ካሬ ነው ይሄ። ከሳሎን ያኛው በሩ የሚታይ ሳሎን ነው። ከዛ ውጪ ውስጥ ሁለት መኝታ ቤት አለው። እዚህ ጋር አንድ ክፍል አለው። እዚህ ጋር ሶስት ክፍሎች አሉ። ቤቱ ይህን ይመስላል። ጠቅላላ 200 ካሬ ውሃ ማብራት አለው። በአጠቃላይ እንግዲህ አምስት ክፍሎች፣ አንዱ ሳሎን፣ ሁለት መታጠቢያ፣ እዚህ ጋር ደግሞ የሆነ ስቶሪ እቃ ማስቀመጫ አለው። እቃ ማስቀመጫ አለው። በሩ ይሄን ይመስላል። ቤቱ እንግዲህ በአጠቃላይ ውበቱ ይሄን ይመስላል። ቤል ሼፕ ነው የተሰራው። አንድ ሳሎን፣ አምስት መኝታ ክፍል፣ ውሃ አለው፣ ማብራት አለው። ሁሉም ነገር የተሟላ በጣም ምርጥ ሰፈር ነው። ይሄ ቤት እንግዲህ የሚገኘው ሱሉልታ ተራ ሚልኪ ሰፈር ነው። ገዢ ከሆናችሁ በ0900083610 አናግሩ። ዋጋው 6 ሚሊዮን ይባላል። ድርድር አለው። 6 ሚሊዮን ነው። ድርድር አለው። መሬቱ ሁሉም የተነጠፈ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ የምትመለከቱ እንግዲህ ሳሎኑ ነው። ሳሎን እዚህ ጋር ደግሞ አንድ መኝታ ቤትና አንድ መታጠቢያ አለው። በውጭ በኩል ደግሞ ሌላ አንድ ክፍል እዚህ ጋር አለ። እዚህ ጋር ይሄ በር የተቆለፈው አንድ ክፍል አለ። እነኚህ ደግሞ ያው በዚህ በኤል ስለተሰራ እዚህ ጋር ደግሞ ሶስት ክፍሎችና አንድ መታጠቢያ አለው። በጠቅላላው እንግዲህ አንድ ሳሎን፣ አምስት መኝታ ክፍልና ሁለት መታጠቢያ አለው። እዚህ ጋር የውጭ መታጠቢያው ዳር ላይ ነው። እዚህ ጋር ነው። በሩ እንግዲህ ይመስላል። በዚህ በኩል እንደዚህ ሶስት ክፍሎችና አንድ መታጠቢያ በውጭ በውስጥ ከዋና ሳሎን ጋር ደግሞ አንድ መታጠቢያና አንድ መኝታ ቤት ከጎን አንድ ክፍል አለው። በአጠቃላይ እንግዲህ አምስት ክፍሎች፣ ሁለት መታጠቢያ፣ አንድ ትንሽዬ ስቶር አለው። ጠቅላላዊ ግቢ ስፋት 200 ካሬ፣ ህጋዊ ካርታ ፕላን አለው። ሁሉም ነገር የተሟላ ነው። ሰፈሩ እንግዲህ ይህንን ይመስላል። ይሄ ቤቱ ይህንን ይመስላል። ሰፈሩ ስታዩ በግራ እንደዚህ ይመስላል። እዚህ ጋር ደግሞ ፊት ለፊቱ ባዶ ሰፊ መሬቶች አሉ እንደዚህ። ቤቱ እንግዲህ ወደ ጎን እንደዚህ ይህን ይመስላል። ፊት ለፊት ላይ ወደ ግራ ብንታጠፍ ለመንገድ በጣም ቅርብ ነው፣ ለዋና አስፋልት። ይሄ ቤት የሚገኘው ሱሉልታ ከተማ ነው። ይሄ ቤት እንግዲህ የሚገኘው ሱሉልታ ከተማ ይገኛል። ዋጋው 6 ሚሊዮን ብር፣ ድርድር አለው። ገዢ ከሆናችሁ በ0900086010 በቴሌግራም በዋትሳፕ በኢሞ እንዳውም ቀጥታ እኔ ማግኘት ትችላላችሁ። ብዙ ቤቶች ስለለቀቅን ደግሞ ቴሌግራም ውስጥ በጣም ምርጥ ምርጥ ቤቶች ቴሌግራም ውስጥ ለቀናል። የመጀመሪያ ኮመንት ስር ባለው ቴሌግራም ሊንክ ገብታችሁ እዛ ውስጥ ያለውን ቤቶችን መምረጥ ትችላላችሁ። መሸጥ መለወጥ ከፈለጋችሁም በ0900086010 ለእኛ መደወል ትችላላችሁ። የዛሬ መረጃ ይህን ይመስላል። ቴሌግራም መግባት እንዳትረሱ። እዛው ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ የምትመለከቱ እንግዲህ ሳሎኑ ነው። ሳሎን እዚህ ጋር ደግሞ አንድ መኝታ ቤትና አንድ መታጠቢያ አለው። ቤቱ ያው የሰው መኝታ መግባት ስለደበረ ነው። በውጭ በኩል ደግሞ ሌላ አንድ ክፍል እዚህ ጋር አለ። እዚህ ጋር ይሄ በር የተቆለፈው አንድ ክፍል አለ። እነኚህ ደግሞ ያው በዚህ በኤል ስለተሰራ እዚህ ጋር ደግሞ ሶስት ክፍሎችና አንድ ትንሽ ስቶሪ አንድ መታጠቢያ አለው። በጠቅላላው እንግዲህ አንድ ሳሎን፣ አምስት መኝታ ክፍልና ሁለት መታጠቢያ አለው። እዚህ ጋር የውጭ መታጠቢያው ዳር ላይ ነው። እዚህ ጋር ነው።
እዚህ ጋ ነው በሩ እንግዲህ ይሄን መስላል በዚህ በኩል እንደዚህ ሶስት ክፍሎችና አንድ መታጠቢያ በውጪ በውስጥ ከዋና ሳሎን ጋር ደግሞ አንድ መታጠቢያና አንድ መኝታ ቤት ከጎን አንድ ክፍል አለው በአጠቃላይ እንግዲህ አምስት ክፍሎች ሁለት መታጠቢያ አንድ ትንሽ የስቶር አለው ጠቅላላው ግቢ ስፋት 200 ካሬ ህጋዊ ካርታ ፕላን አለው ሁሉም ነገር የተሟላ ነው ሰፈሩ እንግዲህ ይሄንን ይመስላል በይሄ ቤቱ ይሄንን ይመስላል ሰፈሩ ስታዩ በግራ እንደዚህ ይመስላል እዚህ ጋር ደግሞ ፊለፊቱ ባዶ ሰፊ መሬቶች አሉ እንደዚህ ቤቱ እንግዲህ ወደ ጎን እንደዚህ ይሄንን ይመስላል ፊለፊት ላይ ወደ ግራ ብንታጠፍ ለመንገድ በጣም ቅርብ ነው ለዋና አስፋልት ይሄ ቤት የሚገኘው ሱሉልታ ከተማ ነው ይሄ ቤት እንግዲህ የሚገኘው ሱሉልታ ከተማ ይገኛል ዋጋው 6 ሚሊዮን ብር ድርድር አለው ገዢ ከሆናችሁ በ0900086010 በቴሌግራም በዋትስአፕ በኢሞ እንዳውም ቀጥታ ላይ ማግኘት ትችላላችሁ ብዙ ቤቶች ስለለቀቅን ደግሞ ቴሌግራም ውስጥ በጣም ምርጥ ምርጥ ቤቶች ቴሌግራም ውስጥ ለቀናል የመጀመሪያ ኮሜንት ስር ባለው ቴሌግራም ሊንክ ገብታችሁ እዛ ውስጥ ያለውን ቤቶችን መምረጥ ትችላላችሁ መሸጥ መለወጥ ከፈለጋችሁ በ0900086010 ለኛ መደወል ትችላላችሁ የዛሬ መረጃ ይህን ይመስላል ቴሌግራም መግባት እንዳትረሱ እዛ ውስጥ ብዙ ቤቶች አሉ ሰላም አለይኩም ወራህመቱላሂ ሰላም ውድ የተከበራችሁ የሲ ሚዲያ ቤተሰቦች ዛሬም በአዲስ መረጃ መጥቻለሁ ይሄን የምትመለከቱት ቤት ጠቅላላው የግቢ ስፋት 160 ካሬ ህጋዊ ካርታ ፕላን አለው ውሃ ማብራት አለው ሁሉም ነገር የተሟላ ነው ቤቱ እንግዲህ እንደምትመለከቱ ከብሎኬት የተሰራ ነው ቤቱ የሚገኘው ዓለም ገና 08 ቀበሌ በጣም ቅርብ የሆነ ቦታ ነው ዋጋው 5 ሚሊዮን 500 ሺህ ብር ትንሽዬ ድርድር አለው ገዢ ከሆናችሁ እንግዲህ በ0900086010 በቀጥታ በኢሞ በቴሌግራም እንዳውም በዋትስአፕ እኛም ማግኘት ይችላሉ እንግዲህ ቤቱ ውስጡ ይሄን ይመስላል ገዢ ከሆናችሁ ብቻ ደውሉልን የመጀመሪያ ኮሜንት ስር ባለው ቴሌግራም ገብታችሁ ደግሞ የተለያዩ ቤቶችን ማየት ትችላላችሁ በፎቶ የሚለቀቁ ቤቶች እዛ ውስጥ ስለምንለቅ አዲስ ሆናችሁ እንግዲህ ሰብስክራይብ ሼር ላይክ ማድረግ እንዳትረሱ ሰላም አለይኩም ወራህመቱላሂ ሰላም ውድ የተከበራችሁ የሲ ሚዲያ ቤተሰቦች ዛሬ እንግዲህ አንድ ቤት ይዤላችሁ መጥቻለሁ ሰፈሩ ይሄንን ይመስላል ቦታው እንግዲህ ዓለም ገና 08 ቀበሌ ነው ጠቅላላው ግቢ ስፋት 160 ካሬ ህጋዊ ካርታ ፕላን አለ ውሃ ማብራት ገብቶለታል እንግዲህ ዋና ፊል ነኝ በኤል የተሰሩ ናቸው በፊል ለፊት የሚታየው ዋና ሳሎኑ ነው ከሳሎኑ ቀጥሎ አንድ መኝታ ቤት አለ ሌላኛው ደግሞ ትልቅ መኝታ ቤትና መታጠቢያ የጋራ አለው ከዛ ውጪ ደግሞ ሶስት ክፍሎች በውጪ በራቸው በውጪ መግቢያ የሆነ አለው ፊኒሺንግ ኮርኒስ ብዙ በር ይቀርውታል ይሄ እንግዲህ በዚህ መልኩ ነው የተሰራ 160 ካሬ ሲሆን ዋጋው 5 ሚሊዮን 600 ሺህ ብር ነው ድርድር አለው ድርድሩ ብዙም አይደለም ትንሽ ነው ገዢ ከሆናችሁ እንግዲህ በ0900086010 በዋትስአፕ በቴሌግራም በኢሞ እንደውም በቀጥታ እኔ ማግኘት ትችላላችሁ ቤቱ እንግዲህ ትልቁ መኝታ ቤት ነው እዚህ ከትልቁ መኝታ ቤት ቀጥሎ መታጠቢያ አለ አንድ ላይ ማለት ነው መታጠቢያው በጣም ትልቅ ነው ለቤተሰብ ለሚሆን የሚሆን ቤት ነው ቢያንስ እንግዲህ ለፊኒሺንጉ ለቆርቆሮው በተለይ በስደቱ ዓለም የምትገኙ ወንድሞቼ ፊኒሺንጉ ስንት ሊጨርስ ይችላል ብላችሁ ልትገምቱ ትችላላችሁ ቢያንስ እንግዲህ እስከ 1 ሚሊዮን ብር ሊጨርስ ይችላል ብራችን በአሁኑ ሰዓት በጣም ረክሷል በፊኒሺንጉ ቢያንስ 1 ሚሊዮን ሊያስፈልጋል ይሄ ዋጋው ግን 5 ሚሊዮን 600 ሺህ ብር ተብሏል ድርድር አለው ገዢ ከሆናችሁ በተለመደ ቁጥር አናግሩ ሼር ላይክ ሰብስክራይብ ፎሎ ማድረግ እንዳትረሱ ብዙ ቤቶች አሉን በተግራራማችን በመጀመሪያ ኮንሰርት ላይ ውድ የተከበራችሁ የሲ ሚዲያ ቤተሰቦች አንድ ቤት አሳያችኋለሁ ይሄ እንግዲህ የኮብልስቶን መንገድ ነው ወደዚህ በደፊ ለፊት የሚታየው ወደ ዋና አስፋልት የሚወስደው ነው ማዳው ግንቴሪ ነው እዚህ ጋር ባቡር በቀኝ በኩል የሚገኘው የባቡር ጣቢያ ሀዲድ ነው ቤቱ እዚህ ጋር ይገኛል ከዋናው ኮብልስቶን እንግዲህ ምናልባት 3 ሜትር 10 ሜትር ቢሆን ነው ይሄኛው ነው እንግዲህ ቤቱ ይሄኛው ነው አሳያችኋለሁ ውስጥ ገብተን የቤቱ ወደ ጎን 7 ሜትር ወደ ቁመቱ ደግሞ 20 ሜትር ነው ለኤል ሼፕ አሰራር ይሆናል ቤቱ ፈራሽ ጭቃ ቤቶች ነው ሰው እየኖረበት ነው ግን በአካባቢ ወይም እዚህ ቤት ውስጥ የለማ ሁሉም ነገር ያለው ነው ይሄ እንደምትመለከቱት ሰርቪስ ቤቶች ወደ ጎን እንደዚህ የተሰሩ ናቸው ይሄ እንግዲህ 7 ሜትር ቁመቱ 20 140 ነው ግን መሬቱ ስፋት ጠቅላላ 140 ይበልጣል ይሄ እንግዲህ የሚገኘው ዓለም ገና ሶሲና ይባላል ወይም 08 ቀበሌ ሶሲና ነው
ልክ መጀመሪያ እንዳያችሁት ሰፈሩ ከኩብልስት ወደዚህ ቤት ነው የሚገባ ዋና አስፋልታችን ነው እንግዲህ ወደፊት سنመለከተው ቤቱ እንደዚህ ይሄን ይመስላል ይሄ መሬት እንግዲህ አሰራሩ ሪል ሼፕ የሚሰራ ነው ከጎረቤት የተሰሩ ቤቶች እነኚህ ናቸው ዋጋው እንግዲህ 3 ሚሊዮን ይላሉ ድርድር አለው ይቀድሙ ማለት ነው ይሄም እዛው ሰፈር ነው ይሄ ቤትም ይሄም ቤት ደግሞ ተቀላላው 140 ካሬ ነው በካርታ ከይዞታ ጋር ወደ 200 ነው ይሄ ጭቃ ቤት ፈራሽ ጭቃ ቤት አለው ይሄም አሰራሩ እንደ ነው ወደ ጎን 7 ሜትር ቁመቱ ደግሞ ወደ 25 ሜትር ነው ካርታ ሁሉም ነገር አለው ይሄም ውሃ ማብራትም አለው ይሄም ዋጋው 3.2 3 ሚሊዮን ይላሉ ይሄም ድርድር አለው ሁለታቸውም ጭቃ ቤት ነው አንድ ሰፈር ናቸው ዓለም ገና 3 እና ልዩ ሰፈሩ 3 እና ይባላል 08 ቀበሌ ግዢ ከሆናችሁ እንግዲህ በ0900083610 በዋትስአፕ በቴሌግራም በኢሞ በቀጥታ እኔ ማግኘት ትችላላችሁ የዛሬ መረጃ ይህን ይመስላል ሰላም አለይኩም ወራህመቱላሂ ወበረካቱ ሼር ላይክ ማድረግ እንዳትረሱ የበለጠ መረጃ ለማግኘት ደግሞ የመጀመሪያ ኮሜንት ስር ባለው ቴሌግራም ሊንካችን በሰበመሆን እኔ ማናገር ትችላላችሁ